ኢትዮጵያ ነገ በዱባይ ትደምቃለች ምክንያቱም 192 ሀገራት እየተሳተፉበት ባለው በዱባይ 22 ኤክስፖ ነገ የኢትዮጵያ ቀን ነው ሚሊዮኖች በጎበኙት በዱባይ 22 ኤክስፖ ላይ እየተሳተፉ ያሉ ሀገራት ሁሉ የእያንዳንዳቸው ብሔራዊ ቀን ተከብሯል ብዙዎቹ በዱባይ ኤክስፖ ብሔራዊ ቀናቸውን ሲያከብሩ የመረጡት የተመሰረቱበትን አሊያም ከቅኝ ግዛት ነፃ የወጡበትን እለት ነው የኢትዮጵያ ብሔራዊ ቀን ግን ከሁሉም የተለየ ሆኗል የአድዋ ድልን ነው የኢትዮጵያ ብሔራዊ ቀን እንደ ኢትዮጵያ ብሔራዊ ቀን ተደርጎ ኤክስፖ መንደር ውስጥ እንዲከበር የወሰን ነው ምክንያቱም የአድዋ ድል ቅኝ ገዢዎች ኢትዮጵያን በቅኝ ለመያዝ አሰብስበው መጥተው እስከ አፍንጫው የታጠቀ ዘመናዊ ጦር ይዞ መጥተው በኢትዮጵያ ገበሬ ሰራዊት ተሸንፈው ወጡበትና ኢትዮጵያ የነጻነት አርማ መሆኗን ኢትዮጵያ ደግሞ ለነጻነቱ ተጋዳይ መሆኑን ያረጋገጡበት በዚህም ኢትዮጵያ ነጻነት ያስቀጠሉበት ቀን በመሆኑ አጋቢሳ 23 ብሔራዊ ነው በዱባይ ኤክስፖ ኢትዮጵያ ታሪኳን ባህሏን የተፈጥሮ ሀብቷንና የመልማት አቅሟን ለዓለም አሳይታለች ጥንታዊነትን በልኩ ይዞ በኤክስፖ ክፍት የሆነው የኢትዮጵያ ልፍኝ አለም ከኢትዮጵያ ባለፈ ራሱን እንዲመለከትም አድርጓል ኦልድ ነው ስሎጎናችን እኛ ዘመን ከተፈጠረበት ጊዜ ጀምሮ ያለን ነን ረዥም እድሜ ያለን የጊዜን ያህል እድሜ ያለን ህዝቦች ነን የሚል መልእክት ነው የተላለፈው ይህንን በጣም እንደነቃሉ ማስረጃዎች አሉን ከሺህ ዓመታት በፊት የገንዘብ ተጠቃሚዎች መሆናችንን የሚያሳዩ ብርና የወርቅ ሳንትሞች ግዝቢት ተደርገዋል ጥንታዊ ቅዱሳን መጻህፍት ቅዱስ ቁርአን ጥንታዩ በጅ እንዲሁም መጽሐፍ ቅዱስ የተለያዩ መጽሐፍ ቅዱስ ቨርሽኖች ጥንታዊ ሆኖ ቀርቧል በግዚቢትነት በማስረጃ ኢትዮጵያ ቴክኖሎጂ መነሻ መሆኑ ጥንታዊ ሰው በኢትዮጵያ ውስጥ በድንጋይ መሳራዎች መጠቀም መጀመሩ የቴክኖሎጂ ፍላጎት ስልጣኔ ፍላጎት በኢትዮጵያ መጀመሩ የሚያሳይ መሆኑን በታሪክ ብዙ ቁጥር ያላቸውን ጎብኚዎች ካሳተፉ ኤክስፖዎች መካከል አንደኛው በሆነው በዱባይ ሃያ ኤክስፖ ኢትዮጵያ የጎብኚዎችን ቀልብ ከሳቡ ሀገራት መካከል አንዷ ሆናለች በዚያ በትንሿ አልፈኝ የኢትዮጵያዊነት ውበት ለዓለም ባለፉት ወራት እየታየ ዛሬን ደርሷል የኢትዮጵያን ደጃፍ የረገጠም ቡና ሳይቀምስ አይሄድም ተብሏል በቡና አቀራረብ ስነስርዓት ታጅቦና ደምቆ ሲቀርብ ና ሲቀምሱት እጅግ በጣም ነው የሚደነቁት ስለዚህ ኤክስፖችን በጣም የደመቀ ኦርጋኒክ የሆነ ኤክስፖ ነው በራሱ ተፈጥሮን ይዞ የቀረበ ፐቨሌን ነው እና በኢትዮጵያ ፐቨሌን። በአቀራረባችን ጎብኚዎች እጅግ በጣም ነው የሚደነቁት የዱባይ 22 ኤክስፖ ሊጠናቀቅ አሁን ከወር ያልበለጠ ጊዜ ብቻ ነው የቀራው ታዲያ ኢትዮጵያ በዚህ ኤክስፖ የተፈጠረውን እድል ምን ያህል ተጠቅማለች ስንል ጠይቀናል ብዙ ባለሀብቶች በሀገራችን ብስት ለማድረግ ፍላጎት አሳይተዋል ብዙ ቱሪስቶችም ኢትዮጵያን ለመጉኘት ፍላጎት እንዳላቸው አረጋግጠውልናል እስካሁን ባለፉት አራት ወራት አምስት ወራት ውስጥ ሁለት ያህል የቢዝነስ ፎረሞችን በማዘጋጀት በርከት ያሉ የተባበሩት አረብ ምረቶችን ባለሀብቶች በመጋበዝ ያለንን ምቃብት ከኢንቨስትመንትም ሆነ ከንግድ አንፃር ያለንን ኦፖርቹኒቲ በመግለጽ በማብራራት ብዛት ያላቸው ሰዎች ወደ ኢትዮጵያ መጥተው ኢንቨስት ለመድረግ ወይም ደግሞ የኢትዮጵያን ምርቶች ለመግዛት ፍላጎት እንዳላቸው አሳይተውናል እጅግ በጣም ውጤታማ ነበር ለማደት ይቻላል